ስለ ተወዳጇ አርቲስት ሐና መርሐጽድቅ ያልተሰሙ አምስት ሚስጥሮች። ሰላም ውዴ ቻናላችን ቤተሰቦች እንዴት ናችሁ? ሁሉ ሸጋ? እንኳን ወደ ቻናላችን ተመልሳችሁ መጣችሁ። በሀገራችን አሁን ላይ ከመጡ ወጣት ተዋናያን በተለይ ደግሞ ሙያቸውን በትምህርት አግዘው ትወናን እየሰሩ ካሉ ጥቂት ተወዳጅ ተዋናያን መካከል አንዷ ነች። በዛሬው ቪዲዮአችን በዚች ተወዳጅ ተዋናይት ዙሪያ ያልተሰሙ ቢሰሙም ደግሞ ያልተስተዋሉ አምስት ጉዳዮችን የምናስመለከታችሁ ሲሆን ቪዲዮውን በእርግጠኝነት ስለምትወዱት ላይክ በማድረግ ጀምሩት። ወደ ቪዲዮ ከመላፋችን በፊት ግን ለቻናሉ አዲስ ሆናችሁ ቻናሉን ሰብስክራይብ እንዲሁም ደግሞ የኖቲፊኬሽን ደውሏን በማብራት ለዚህ ምርጥ ቤተሰብ አባል ሆኑ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ የ10 አመት የፍቅር ጉዞ። ገና በልጅነታቸው የእድሜያቸው 3ኛ የሚባለውን ያክል በጋራ ያሳለፉት እነዚህ የህይወት ጓደኛሞች አርቲስት ሐና መርሐጽድቅና አርቲስት ነብዩ እንድሪስ ከሰሞኑ መነጋገሪያ የሆነ ቪዲዮን በማህበራዊ ትስስር ገጻቸው ላይ ለቀው እንደነበር የቅርብ ጊዜ ትውስታችን ነው። ይህ ቪዲዮ ታዲያ ጥንዶቹ 10 አመታትን በፍቅር ማሳለፋቸውን የሚያበስር ሲሆን በዝግጅቱ ላይም ወዳጅ ዘመዶቻቸው በተገኙበት የፍቅራቸው ልደት የሚያበስር ኬክ ሲቆርሱ የሚያሳይ ተንቀሳቃሽ ምስል ከሰሞኑን ማህበራዊ ሚዲያውን እንዳጥለቀለቀውም ይታወቃል። ታዲያ ጥንዶቹ በሙያና በፍቅር ተሳስረው ለ10 አመታት ሲቆዩ ለሌሎች ጥንዶች ፍቅርን፣ ጽናትን፣ መተሳሰብንና ግጭትን በራስ መፍታትን ጥበብ ፍቅርን ከሰጠቻቸው ካጣመራቸው አምላክ ተረድተው ለዚህ በመብቃታቸው እንደተደሰቱ እንዲህ በማለት ገልጸውት ነበር። ከኛ የሆነ ምንም የለም። ሁሉም በአምላክ ፍቃድ ላይ ተመስርቶ ለዚህ በቅቷል። አምላክ ፍቃዱ ከሆነ ከዚህ ያልፋል። እኛ ግን እያንዳንዷን ቅስፈት የተሰጠንን ሁሉ በደስታ እንካፈላለን ሲሉ ተደምጧል። ፍቅራቸው እና በተለይ በሀገር ዙሪያ የሚያጠነጥኑ ሌሎች ጉዳዮች ላይ ደግሞ በቀጣዮቹ ርዕሶች ስር የምናስቃኛችሁ ይሆናል። በድጋሚ አብሮነታችሁ አይለይ። አራተኛ እርግዝና። የሚያስቀና ፍቅርና የሚያስቀና ትዳር የመሰረቱት እነዚህ ሁለቱ የሙያና የፍቅር አጋሮች ነብዩና ሐና ባሳለፍነው አመት ባልተጋነነ የሰርግ ዝግጅት ትዳር መመስረታቸው ሁላችንም እናቃለን። ታዲያ ባልየው አቶ ነብዩ በየሚዲያው ቀርቦ ስለ ጉዳዩ በተጠየቀ ቁጥር ሐና ልጅ እንድትሰጠው እንደሚፈልግ ደጋግሞ ሲገልጽ ሰምተናል። ነብዩ የተሳለው ስለት ደርሶለት ከሰሞኑ በጥንዶቹ የዩቲዩብ ቻናል ላይ በተሰሩ ቪዲዮዎች እርግዝናዋንም ለኛ ለተከታዮቻቸው አብስረውናል። የፍቅራቸው ወሰን አልባነት በማህበራዊ ሚዲያው ላይ የሚያሳዩትን ያክል ከሆነ በዛ ቤተሰብ ውስጥ የሚወለደው ልጅ ምን ያህል የታደለ ነው ሲሉ የተለያዩ አስተያየት ሰጪዎችም አስተያየታቸውን ሲሰጡ ሰንብተዋል። ከሰሞኑን ታዲያ የልጃቸውን ጾታ ይፋ እንደሚያደርጉም አክለው ገልጸዋል። ለ10 አመታት የተሻገረው ፍቅር በልጅ የሚባረክበት ጊዜ ደርሷልና ብዙዎች ወዳጅ ጓደኞቻቸው የተሰማቸውን ጥልቅ ደስታ ከመግለጽም አልተቆጠቡም። እኛም የሀበሻ ምርጥ አምስቶች መልካም ሁሉ እንዲገጥማቸው ልባዊ ምኞታችን ነው። ሶስተኛ ፊልም አልሰራም ያለችበት አጋጣሚ። በቅርቡ ከአዲስ አበባ ዩኒቨርሲቲ በቲያትሪካል አርት ዲግሪን የተቀበለችው ሐና መርሐጽድቅ ከሰሞኑን አንድ ፊልም የመስራት እድል ገጥሟት እምቢቷን የገለጸች ሲሆን ፊልሙንም ውድቅ ያደረገችበትን አስገራሚ ምክንያት ስትናገር፣ ፊልሙን በጣም ወድጄው ነበር። ፊልሙ ውስጥ ግን በተጋነነ መልኩ የመሳሳምና ሌሎች ተያያዥ ትዕይንቶች በመኖሩ ያንን ለማድረግ ፍላጎቱ ስለሌለኝ ነው በማለት ቁርጥ ያለ ውሳኔዋን ተናግራለች። በቅርቡ ማግባቷ ብቻ ሳይሆን እንዲያሉ ትዕይንቶችን በሀገሯ ፊልሞች ላይ
ፈጽሞ ማየት አለመፈለጓን ይህን ውሳኔ እንዳሶሰናትም ጨምራ ገልጻለች። ታዲያ እንደሚታወቀው ከአርቲስት ነብዩ እንድሪስ ጋር ባሳለፍነው አመት ቀለል ባለ የሰርግ ስነ ስርዓት መጋባታቸውን የገለጹት እኚህ ሁለቱ ጥንዶች የሀገራችን የፊልም ኢንዱስትሪ ውስጥ ታዋቂ ጥንዶች ሲሆኑ ለበርካታ አመታት በፍቅር መኖር እንደቻሉም ሁላችን እናቃለን። ውድ የአብሻ ምጣ አምስት ቤተሰቦች ካላችሁ ጊዜ ቀንሳችሁ ከበርካታ አማራጮች መካከል እኛን ምርጣችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። ሁለተኛ፣ የፍቅርና የትዳር ህይወት። አርቲስቷ በቅርቡ እንደተሞሸረች የቅርብ ጊዜ ትውስታችን ሲሆን ከባለቤቷ ጋር ትውውቃቸው ገና ከልጅነት ጀምሮ የሃይ ስኩል ተማሪዎች እያሉ ነበር። ሃና መርሃ ጽድቅ በወቅቱ የ10ኛ ክፍል ተማሪ ነበረች። ባለቤቷ ተዋናይና ደራሲ እንዲሁም ዳይሬክተር ነብዩ እንድሪስ ደግሞ በወቅቱ የ11ኛ ክፍል ተማሪ የነበረ ሲሆን በወቅቱ የትምህርት ፈረቃቸውም ሙሉ ቀን ስለነበረ ረጅም ጊዜን በአንድ ቀን ውስጥ የማሳለፍ እድልም ነበራቸው። በዛው ተዋወቁ፣ በዛው ተፋቀሩ። ታዲያ የሃይ ስኩል የተጀመረ ፍቅራቸው አሁን ላይ 10 ዓመታትን ተሻግሮ እንዲህ እንደ ፀሐይ ሲያበራ እናስተውላለን። የፍቅር ህይወታቸው ምሳሌ መሆን የሚችል እንደሆነ ጓደኞቻቸው ሲመሰክሩም ይሰማል። በወቅቱ ፍላጎታቸው ተመሳሳይ ስለነበር ማለትም ወደ ጥበቡ ዓለም በመግባት ትልቅና ታዋቂ የጥበብ ሰው መሆን ነበር። ልባቸው ወደ ወደደው ሙያን በመግባት አሁን ላይ እንደ ተፈጣሪ ያለ ድንቅ ፊልምን አሳይተውናል። መግባባታችን፣ በግልጽ ማውራታችን ከምንም በላይ ያለ ልክ መዋደዳችን ነው ለአስር ዓመታት በፍቅር እንድንቆይ ያገዘን ትላለች ሃና። ግጭቶች ባይጠፉም ያለ ሌላ ወገን ጣልቃ ገብነት ችግሮቻችንን እኔና እሱ ብቻ መፍታት መቻላችን ለዚህ አብቅቶናል በማለትም አክላ ትገልጻለች። አንደኛ፣ ትውልድና እድገት። ሃና መርሃ ጽድቅ ተወልዳ ያደገችው በሶማሌ ክልል ጅጅጋ ከተማ ሲሆን ወላጅናቷ በልጅነቷ ማለትም የ16 ዓመት ልጅ ሳለች እንደወለደቻትና እሷን ለማሳደግና እዚህ ለማድረስ በርካታ ውጣ ውረዶችን ማለፏን ያንን ደግሞ እሷ ካደገች በኋላ እንደተረዳቻት ስትናገር ይሰማል። ሃና ስለ ወላጅናቷ አውርታ አትጠግብም። በተለይም ከምንም በላይ አሁን ላይ የተላበሰችውን በራስ መተማመን ለማግኘት የእናቷ ሚና ከፍተኛ መሆኑን ለዛም አመስግናት እንደማትጨርስ ደጋግማ ስትናገር ይስተዋላል። ታዲያ ታዳጊዋ ሃና የ12ኛ ክፍል ፈተናን ወስዳ ወደ ዩኒቨርሲቲ በምትገባበት ወቅት ለመማር የመረጠችው ቲያትሪካል አርት ቢሆንም በምደባ ወቅት ግን የደረሳት ሶሺዮሎጂ እንደሆነና የተመደበችው ደግሞ ደብረ ብርሃን ዩኒቨርሲቲ መሆኑን እንዳወቀች እጅግ መበሳጨቷንና ከልጅነቷ ጀምሮ ለቲያትርና ፊልም የተለየ ቦታ እንደነበራት ያንንም ለማሳካት ይህንን ውጤት በመጠባበቅ ላይ እንደነበረች ገልጻለች። ትምህርቷን እየተማረች በነበረበት ወቅት ጎን ለጎን የተለያዩ ፊልሞች ላይ የመሳተፍ እድል ገጠማትና እሷም ያላትን ክህሎት ለፊልሙ ተመልካች በማሳየት እድሉንም ተጠቀመችበት። ታዲያ የዩኒቨርሲቲ ትምህርቷን ከማጠናቀቋ በፊት ፊልሞች ላይ ልትሳተፍ ልትታወቅም ችላለች ማለት ነው። ከነዚህም ፊልሞች መካከል ፋራ፣ ለፍቅሬ ስል፣ ደህና፣ እርሳነ አቤል የተሰኙ ፊልሞች ተጠቃሽ ሲሆኑ ስሟ ከተወዳጅ ዝነኞች ጎራ የተቀላቀለው ግን በዘመን ተከታታይ የቴሌቪዥን ድራማ ላይ ከተሳተፈች በኋላ ነበር። ታዲያ በዚህ ተወዳጅ ተከታታይ የቴሌቪዥን ድራማ ላይ ካስት መደረግ የቻለችው የዩኒቨርሲቲ ተማሪ ሳለች በመሆኑ የቀረጻ ፕሮግራሞች ከትምህርት ፕሮግራሟ ጋር ጎን ለጎን ማስኬድ እጅግ ትቸገር እንደነበር፣ ነገር ግን አንዳቸው ከአንዳቸው ጋር የተሳሰሩ ስለነበሩ ሁለቱንም አብዝታ ትፈልጋቸው ስለነበር ከሚገባው በላይ ጊዜዋን አጣባም ቢሆን ሁሉንም እንደምትፈልገው አርጋ እንደተወጣችው ትናገራለች ሃና። ውድ የቻናላችን ቤተሰቦች ለዛሬ ያሰናዳንላችሁ ምርጥ ቪዲዮ የእስካሁኑን ይመስል ነበር። በቀጣይ እንድንሰራላችሁ የምትፈልጉት ጉዳይ ካለ በአስተያየት መጻፊያው በኩል ያድርሱን። እኛም ነገ ዛሬ ሳንል ወደ እናንተ መልሰን የምናደርሰው ይሆናል።
ለነበረን ጊዜ እጅግ አርገን እያመሰገንን በሌላ ቪዲዮ እስክንገናኝ ምርጡን ሁሉ ተመኘንላችሁ። ሰላም።